ሰላም ጤና ይስጥልን ክቡራን የቅዳሚ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ዛሬ እንግዲህ በመረጃ ሰዓታችን ወድናንተ አንድ መረጃ ልናጋራችሁ መጥተናል። በተለይም ይህ መረጃ ሁላችሁም ልትሰሙትና ለጥንቃቄም እንግዲህ ብትሰሙትና ለሰዎችም እንድታጋሩት እንላለን። በተለይም የተጎጂ ቤተሰቦች ይህንን መረጃ አድርሱልን፣ በተለይም ሼር ያደረጋችሁ አድርሱልን ለሚመለከተው አካልም እንዲደርስልን ማለታቸውን ተከትሎ እንግዲህ ይህንን መረጃም ወድናንተ ልናደርስ ይችላል ማለት ነው። በተለይም ወላጆች ልጆች ያላችሁ ልጆቻችሁን እንግዲህ ለተለያዩ ግለሰቦች በተለይም ለሰራተኛም ጥዳችሁ የምትሄዱ ወላጆች ይህንን መረጃም በጥብቅ እንድትከታተሉት ጠይቃለሁ። ክብራን አድማጮቻችን እንግዲህ ለዚህ ለቀዳሚ ሚዲያም አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ላይክ በማድረግ የዚህ ፕሮግራም አጋዥ እንድትሆኑ እንጠይቃለን። እንግዲህ የተከበራችሁ አድማጮቻችን እንግዲህ በትናንትናው ዕለት አንድ የተከሰተ ከፍተኛ ወንጀል አለ። ወንጀሉ እንግዲህ የተከሰተው በአዲስ አበባ እንደሆነ ተነግሯል። ከቅርብ ጊዜያት ወዲህ እንግዲህ የቤት ሰራተኞች በተቀጠሩበት ቤት የሚገኙ ሕፃናቶች ላይ ጉዳት በማድረስና ይዞ በመሰወር ወንጀል መሰማራታቸው ይታወቃል። እንግዲህ ከባለፈው ወርም እንኳን የምናስታውሰው አንዳንድ ነገሮች እንዳሉ ሁላችንም እናውቃለን። ከባይ ሰሞኑ ደግሞ እንግዲህ ሕፃን ሳሙኤል ዮሐንስ የተባለ አንድ ሕፃን መሰወሩ ተገልጿል። እንግዲህ በትናንትናው ዕለት ጥቅምት 6 ቀን 2015 ዓመተ ምህረት ነው እንግዲህ ከቀኑ 10 ሰዓት አካባቢ አያት ባቡር ጣቢያ አካባቢ ከሚገኘው አፓርታማ ነው እንግዲህ አንዲት ግለሰብ ከተቀጠረችበት ቤት አራት ወር እንኳን ያልሞላት ይችው ዘውዲቱ የተባለች ግለሰብ ሱቅ ማስቲካ ገዝቼ ልምጣ በሚል ሰበብ ነው እንግዲህ ሕፃኑን ይዛው እንደወጣች ወላጆቹ የሚናገሩት። እንግዲህ ሕፃኑንም ይዛው ከወጣች በኋላ ልትመለስ እንዳልቻለች ቢጠብቋትም ልትመጣ እንዳልቻለችና እነሆ አንድ ቀን ተቆጠረም። በዚህም እንግዲህ ወላጆች ከፍተኛ ጭንቀት ውስጥ መግባታቸው ታውቋል ማለት ነው። እንግዲህ ይህ መረጃ በዚህ እንዳለ እንግዲህ አንድ መረጃ ደግሞ መውጣቱ ተነግሯል። በተለይም ይህ መረጃ ከተነገረ በኋላም ብዙዎች በማህበራዊ ሚዲያ ማጋራታቸውን ተከትሎ እንግዲህ አንዳንድ ነገሮች እየወጡ ይገኛሉ። በተለይም እንግዲህ በቅርብ ሰዓት የወጣ አንድ መረጃ እንደሚያመለክተው ከሆነም አያት ጸበሉ አካባቢ ይችው ዘውዲቱ የተባለች ግለሰብ ወድቃም አጠገቧ የነበረው ሳሙኤልም ልጃቸው የመሰላቸው ግለሰቦች እንግዲህ ሳንቲም ሲያሰባሰቡላት እንደነበር አንድ መረጃ ወጥቷል ማለት ነው። እንግዲህ ወላጆችም ይህንን መረጃ መሰረት አድርገው እንግዲህ የራሳቸውን እርምጃ እንዲወስዱ፣ በተለይም የህግ አካላት እንደዚህ አይነት እርምጃዎች እንደዚህ አይነት ወንጀሎችን በአፋጣኝ ህጻናቶቹም ሳይጎዱ ተከታትሎ እንግዲህ እንዲያገኛቸው እንጠይቃለን። ባለፈው ወርም እንደዚሁ ተመሳሳይ ወንጀል በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳም የጋራ መኖሪያ ቤት አካባቢ ሁለት ህጻናት ላይ የግድያ ወንጀል ከጧቱ 4 ሰዓት ላይ እንደተከሰተባቸው ይታወቃል። እንግዲህ ይህንንም የግድያ ወንጀል የፈጸመችው የቤት ሰራተኛ እንደሆነች ታውቋል። በእርግጥቼ የቤት ሰራተኛ በፖሊስ ቁጥጥር ስር ውላ ምርመራ እየተካሄደባት እንደሆነ ይታወቃል። ነገር ግን እንደዚህ አይነት ወንጀል እለት እለት እንግዲህ መብዛታቸውን ተከትሎ ወላጆች እንግዲህ በከፍተኛ ጭንቀት ውስጥ መግባታቸው ታውቋል። በተለይም ሰራተኛ ሲቀጠር ሁሌም እንደሚደረገው ተያዥና አስፈላጊውን የህግ ፎርማሊቲ አሟልቶ ቢቀጥሩ መልካም ነው እንላለን። ወላጆች እንግዲህ ልጆቻቸውን የሚንከባከብላቸው ሰው ከመፈለጋቸው አንጻር አሁን አሁን ሰራተኞቻቸውም በቂ የሆነ ዋስትና እንኳን ሳይኖራቸው እንደሚቀጥሩ እንግዲህ አዲስ አበባ አካባቢ የሚሰሙ መረጃዎች ይጠቁማሉ። ይህንንም ተከትሎ እንግዲህ እንደዚህ አይነት ወንጀሎች በስፋት እየተፈጸሙ ይገኛሉ። እንግዲህ ክቡራን አድማጮቻችን ይህንን መረጃ ወደ እናንተ ያጋራናችሁ እንደዚህ አይነት ወንጀሎች በየአካባቢው መፈጸማቸውን ተከትሎ የህፃኑ ወላጆች ከፍተኛ ሀዘን ውስጥ መግባታቸውን ተከትሎ ይህንንም መረጃ እንግዲህ ሼር እያደረጋችሁ ህፃኑ ያለበት ቦታ እንዲታወቅና እንዲሁም ደግሞ ከእንደዚህ አይነት ወንጀልም እንግዲህ ሌሎች ወላጆች እንዲጠነቀቁ በማሰብ ነው እንግዲህ ይህንን መረጃ ያጋራናችሁ። ወደሚቀጥለው መረጃ ስወስዳችሁ
ወደ ቀጣዩ መረጃ ይሶስዳችሁ ክብራን አድማጮቻችን እንግዲህ አንዲት ነጻነት የተባለች ግለሰብ ሶስ ልጅ መወለዷን ተከትሎም ባሏ ጥሏት እንደጠፋ እንግዲህ ከበይ ሰሞኑ በማህበራዊ ሚዲያ መረጃው ሲመላለስ እንደነበር ታውቋል። እንግዲህ ይህ መረጃ መመላለሱን ተከትሎ እንግዲህ ብዙዎቹ የራሳቸውን ሐሳብና አስተያየት መስጠታቸውን እንደቀጠሉ ቢሆንም እንግዲህ በዛሬው ዕለት ግን ባሏ ይቅርበኝ ብሎ እግሯ ላይ ወድቆ እንግዲህ ይቅርታውን ማግኘቱ ተደምጧል። እንግዲህ እንደሚታወቀው ነጻነት ሶስት ልጇን መወለዷን ተከትሎ ነው እንግዲህ ባሏ ጥሏት ጠፍቶ የነበረው ለልጆቼም ብዬ ይቅር ብያለሁ ስትል ተደምጣለች። አንድ ቤተሰብ በሀገር ይመሰላል ከኢትዮጵያዊነት ባህልና ትልቁንም ቦታ የሚይዘው እርቅና ይቅር ባይነት ነው። በምድራዊ ዓለምም ሆነ በሰማያዊ ዓለም ልጆች ከእናትና ከአባታቸው ተነጥለው እንዲያድጉ አይደገፍም። ይህም እንደሚታወቅ ሁሉም የልጆቹ እናት ብቻ ሳይሆን ድርጊቱም አብዛኛው የኢትዮጵያ ሕዝብም እንዳሳዘነ የገባው ታረቀኝ ታደሰም ዛሬ እንግዲህ ቤተሰቡንና ሁሉንም እንግዲህ በይፋ ይቅርታ መጠየቁ ታውቋል። ነጻነት ዮሐንስም ልጆቼ ያላባት እንዲያድጉ ስል ይቅርታውን ተቀብያለሁ ስትል ተናግራለች። ነጻነት እንግዲህ ሶስት ልጅ ይዛ መውደቂያ አጣ ከ20 ቀናት በላይ በሆስፒታል አልጋ ላይ የከረመች እናት እንደሆነች ይታወቃል። አሁን ላይ ግን በቂ ምግብ ማግኘት ስለቻለች እንግዲህ ልጆቿን ማጥባት እንደቻለች ታውቋል። ከጥቂት ጊዜያት በፊትም እንግዲህ የሶስት ህፃናት ለቅሶ እጅግ ያስጨንቅ ነበር። አሁን ላይ ግን ይስቃሉ፣ ይጫወታሉ ስትልም እንግዲህ ነጻነት ተናግራለች። ነጻነትም እንግዲህ ልጆቿን እንግዲህ በደስታ እያሳደገች ትገኛለች። አባወራውም እንግዲህ ወደ ቤቱ ተመልሶ ይቅርታውን አግኝቶ እንግዲህ ልጆቹን እያሳደገ እንደሆነ ተደምጧል ማለት ነው። ክቡራን የቅዳሜ ሚዲያ አድማጭ ተመልካቾቻችን እንግዲህ ለሰዓቱ ይዘንላችሁ የነበሩ መረጃዎችን እንግዲህ በዚህ በልኩ ወደ እናንተ አደረስናችሁ። ለዚህ ለቅዳሜ ሚዲያም አዲስ ከሆናችሁ ሳብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑና የተለያዩ በመዝናኛው ዓለም የሚከሰቱ መረጃዎችንም ስትፈልጉ በዚህ የቅዳሜ ሚዲያ ዩቲዩብ ቻናል እንደምታገኙ ለመናገር እንወዳለን። የዛሬ መረጃችን በዚህ ጠቀለልን። በያላችሁበት የዓለም ስፍራ ሁሉ ሰላም፣ ፍቅር፣ አንድነት ከእናንተ ጋር ይሁን።